የምገኘው የአሪ ማህበረሰብ የሚኖርበት ቦታ ነው። እና አሁን ማስጎብኚዬ ወደ አሪ ማህበረሰብ ወዳሉበት ቦታ ይዞኝ እየሄደ ነው። በጣም የሚገርም ላንድስኬፕ፣ በጣም የሚያስፈራ የሞተር መንገድ አልፌ ነው የመጣሁት። ቦታውን ዞር ዞር እያልኩኝ ከአስጎብኚዬ ጋር ያሳያችኋለሁ። በጣም ነው ቦታው የሚያምረው። በጣም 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 ደስ ይላል። በጣም ያምራል። አዎ በቃ እዚህ ጋር ሰላም ሰላም፣ የፍሪንቲና ዩቲዩብ ተከታታዮች፣ ዛሬ አሪ ብሔረሰብ መንደር ውስጥ እንገኛለን። የመንደሩ ስም ባዘት ቀበሌ አካባቢ የሚገኘው ባዘት መንደር ነው እና የአሪ ብሔረሰብ በብዛት የሚታወቀው በአግሪካልቸር ነው። ያው በግብርናው ዘርፍ ነው የተሰማሩት እና ከሌላው አካባቢ ከ16ቱ ብሔር ብሔረሰቦች የሚለያቸው የአሪ ብሔረሰብ በግብርና እና በብላክስሚት የምንለው የጥጠዳ ቢላ እና የተለያዩ ቁሶችን በመስራት የሸክላ ስራ በመስራት እና የእንጀራ የእንጀራ እንትን ሰራር ማለት ነው። ያን ያው ከከተማው በተለየ እዚህ ብሔረሰብ ላይ ያው እንመለከታለን። ሲቀጥል ደግሞ እዚህ አካባቢ ካሉ 16 ብሔረሰቦች ውስጥ የአሪ ብሔረሰብ የህዝብ ብዛት ከፍተኛ ነው። ኦልሞስት ከ120,000 ህዝብ በላይ ነው ያሉት። አብዛኛውን ጊዜ የሚኖሩት ደግሞ ሃይላንድ አካባቢ ከፍተኛ ቦታ ላይ ነው የሚኖሩት። ሲቀጥል ደግሞ የአሪ ብሔረሰብ የቤት አሰራር ከሌላው የሚለየው ትንሽ ከፍ ያለ ነው። ጌቱም እንደምንታዩት በራፉ አካባቢ በጣም ከፍ ነው፣ ግን የሌሎች ግን በጣም ዝቅ ያለ አጠር ያለ ነው እና ጎጆ ነው። ይህ ሳር ነው፣ ሳቫና ግራስ እንለዋለን እና ይህን ደግሞ ቤታቸውን ዙሪያ ደግሞ የሚያስውቡት ሴቶቹ ናቸው። ሴቶቹ የሚያስውቡት ያው ቀለም በዘመናዊ ቀለም ምናምን ተጠቅመው ሳይሆን እንትን አለ፣ አፈር አለ። ያ አፈርም ቀይ አፈር አለ። አሁን ለምሳሌ ይህ ቀይ አፈር ነው፣ ይህ ደግሞ እበት ነው። ያን ተጠቅመው ቤታቸውን ያስውባሉ ማለት ነው እና በአረኛ ይህን እንትን በርቲ ይሉታል። በርቲ ማለት ጊቪንግ ቢቲ ያው ቤታቸውን ለማሳመር የሚጠቀሙበት በብዛት እዛ ጋር እንደምታዩት ጆት ጆት ነው የሚያደርጉት። ያው ቤታቸውን ቆንጆ ለማድረግ ውብ ለማድረግ እና የሚጠቀሙ ሲን ቤቶቹን እንትን አልካቸው አንቺ አትሰሚኝም? ማተኝም አትኝም ሷ እንጀራ ጎ ራበሽ ጎበዝ። እንዴት ነው የምጋግሪው? ላውጣልሽ እኔ ምን ይካዳል እና ከእንትን ደግሞ ከሌላው አካባቢ ትንሽ ዘመናዊነት አለባቸው። ምክንያቱም ያው ከተማ አካባቢ እንትን ስለሚሉ ወያ ወያ ሌላ እንትን ይህ ደግሞ እንትናቸው ስቶሬጅ ጎተራቸው ነው።
እና ፀሐይ ጊዜ ሲሆን አብዛኛው ውጪ ላይ ነው የሚያበስሉ። ዝናብ ጊዜ ሲሆን ውስጥ ነው አቤታቸው ማለት ነው። አንተሻለ አቤታቸው ቤቱ በኋላ ቤተሰብ ሰላም ማለት በዚህ እንጀራ ነው የሚሆነው። ይሄ እንጀራ ነው እንደዚህ ሰሩና አሁን እዛ ጋር ያሉት አለ አይደለ? እንዴ ሰሩና የዛ ቀን አጥተው ይችላል። እኛውን አፈሩን ደግሞ እዚህ ጋር ወንዝ አለ፣ ትንሽ ወንዝ አለ። ከዛ አካባቢ ነው ያገኘ እንደዛ እየሰሩ ይተዳደራሉ። እዚህ አካባቢ የተለያዩ መቀመጫዎች አሉ። አሁን አበርጋ ስንሄድ በርኮታ የምንላት አለች። እንደ መቀመጫነትም እንደ ትራስም ይገለገሉበታል። አይ ብሔረሰብ ጋር ይህ ነው ብዙ ፍላሹን አጥፋው። ይሄኔ ምንም አልቀረጸኝም ታውቃለህ። አጣሙኝ ይሄ ቀይ አፈር ነው ለምጣድ አሪፍ ነው። አስተም በጣም መጫት ወባ ጥብስሩና ጠብሩ እዛ ጋር ይሻልም። እዚህ ጋር ተፈራላችሁ ቆቶ ወጣኛ ከፋል ይቀርላል።
እነዚህን ደግሞ እሱ የሰራ ነው። ኦ በእውነት አሁን ጎበዝ ነው ኪ ቢላ ነው የምትሰራው? በዚህኛው ደግሞ በመንደሻ ነው። በደም ምንም ተስካ ያምንም ተስካ አዎ በደም ያዘው ልጅ አዎ ልጅ ማለት ትርፋል ኮንጂ አይሽ አንድ ቢልስ በይገል አልጋልበት እሺ ኦኬ ወዲ ብሎኛል በእውነት ነው ማለትና ለካ እንደዚህ በያገራችን ክፍል የተዛወረ ስለዚህ ስንት ፍቅር የሆነ ህዝብ አለ። ወገኖቼን ወንድሞቼን እህቶቼን ስላገኘሁ በጣም ነው ደስ ያለኝ። በጣም ነው ደግሞ ማመስገን ፈልገው እግዚአብሔር ይስጥልኝ ማለት ፈልጋለሁ። በእናንተ መኖሪያቸውን ቦታቸውን እንዳንድ ነገር እንግዲህ ያሳየን ነው። አሁንም ደግሞ ከሱ ጋር ብዙ ቦታ እናያለን። ሰብስክራይብ ያደረጋችሁ ቆዩ። እንግዲህ እዚህ ውብ መንደር የነበረኝን ቆይታ ጨርሼ አሁን ደግሞ እየሄድኩ ነው። በጣም ደስ የሚል ምግብ ግን ምግብ ምንድነው የምትበል? እንጀራ፣ የበቆሎ እንጀራ አለ አይደለ? ከዛስ ላይ አስቆ ለቄ ሌላ የጤፍም አለ እንዴ? እዚህ በጣም ብዙ ማሳ ነው ያለው። ወተት ማን ነው የሚያልበው? ወተት ወተት ሰው ነው ይልባል። አሁን ላሞች ዳገት ነው ነው እንዴ? ስለዚህ እኔ ስላገኘኋችሁ በጣም ደስ ብሎኛል። ከእናንተ ጋር በነበረኝ ቆይታ በጣም ደስ ብሎኛል። ሁሌ እመጣለሁ እዚህ
ከዚህ በኋላ መጣለው እንደዚህ አብሬያችሁ እዬ ቡና ጠጥቼ ምግብ በልቼ ነው የምሄደው። እሺ እሺ፣ በጣም ነው የምወዳችሁ። እሺ ያው ሳሚ ሳሚ ሳሚዬ